ሰኔ 26 2016 ዓ.ም ተናስተልኝ እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተ ነደግፈን አበይት ጉዳዮችን ላስቀድም። የሌማት ትሩፋት መርሃ ግብር እንደ ሀገር የወተት ምርት በጥፍ እንዲጨምር ማድረጉን ግብርና ሚኒስቴር አስታወቀ። ሀያ አራተኛው የሻንጋይ ትብብር ድርጅት ወይም ኤስሲኦ ጉባኤ በካዛክስታን ዋና ከተማ አስታና መካሄድ ጀመር። የሚሉት ዋና ዋናዎቹ ናቸው። አጫጭር ጉዳዮች እናስቀድማለን። አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት የማሪዮ ኢንተርናሽናል ፕሬዚዳንትና ዋና ስራ አስፈጻሚ አንቶኒ ካፑዋን ጋር ተገናኝተው በማደግ ላይ በሚገኘው የኢትዮጵያ የጉዞና የሆስፒታሊቲ ዘርፍ ላይ ተወያይተዋል። በባለ ሀብቷና ታሪካዊ ቅርስ ይዞታ ብሎም በአስደናቂ መልክዓ ምድር ገጽታ የታወቀችው ኢትዮጵያ የቱሪዝም ኢንዱስትሪዋን በማስፋፋት ላይ አተኩራለች። በዓለም ዙሪያ 8785 ያህል ቅርንጫፎችና የሀብት አድራሻዎች በመያዝ በመስተንግዶና በማረፊያ አገልግሎት ዘርፍ መሪ የሆነው ማሪዮት ኢንተርናሽናል በዚህ ስራ ጉልህ ሚና ለመጫወት ትልም ይዘዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ለሶስት ሚኒስትሮች ዛሬ ሹመት ሰጥተዋል። ሰኔ 26 ቀን 2016 ጀምሮ በጠቅላይ ሚኒስትር አብይ አህመድ የተሰጡ ሹመቶች እንደሚያመለክቱት ወይዘሮ ሸዊት ሻንካ የባህልና ስፖርት ሚኒስቴር ሚኒስትር፣ አቶ ካሳሁን ጎፌ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር፣ አቶ ቀጀላ መርዳሳ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር መሆናቸውን ከጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያመለክታል። በሚኒስትሮች ምክር ቤት የጸደቀውን ሽግግር ፍትህ ፖሊሲ ተግባራዊ ሲደረግ የተቋማት ቅንጅት ለመፍጠር ትግበራ ፍኖተ ካርታ ረቂቅ መዘጋጀቱን ፍትህ ሚኒስቴር አስታወቀም። የሽግግር ፍትህ ትግበራ ፍኖተ ካርታ ረቂቅ ላይ ከተለያዩ ባለድርሻ አካላት ጋር ውይይት ተካሂደዋል። በመድረኩ የተገኙት የፍትህ ሚኒስትር ዴኤታው ብላይሁን ይርጋ የትግበራ ፍኖተ ካርታ ፖሊሲን ወደ ተግባር ለማውረድ እንደሚያግዝም አንስተዋል። የፍኖተ ካርታው ረቂቅ የሽግግር ፍትህ ሲተገበር የጊዜ ቅደም ተከተል በአግባቡ ለመለየት ያስችላል ነው የተባለው። በውይይት መድረኩ ላይ የፍትህ ተቋማት፣ የሰብአዊ መብት ኮሚሽን፣ የሲቪክ ማህበራት ድርጅቶች አመራሮችና ተወካዮች ተሳትፈውበታል። የሽግግር ፍትህ ፖሊሲ የወንጀል ምርመራ ጠያቂነት፣ ክስ፣ እውነትን መፈለግ፣ እርቅ፣ በቅድመ ሁኔታ ላይ የተመሰረተ ምህረትና ማካካሻ ጭምር ተግባራዊም የሚደረግበት ነው። የፍትህ ሚኒስትሩ ዴኤታ በላይሁን ይርጋ ሽግግር ፍትህ ፖሊሲ የሚፈለገውን ፍትህ የማስፈን ግብ እንዲያመጣ በነጻና ገለልተኛ ባለሙያዎች መዘጋጀቱን አስታውሰዋል። የሽግግር ፍትህ የተለያዩ ስልቶች ተፈጻሚ የሚሆንበትን የጊዜ ወሰን ማመላከት እንዲሁም ባህላዊ ፍትህ ስርዓቶች ሚናን በምን አግባብ እንደሚሰራ በፍኖተ ካርታው ይቀመጣል ብለዋል ሚኒስትር ዴኤታው። በተዘጋጀው ረቂቅ ፍኖተ ካርታ ላይ የሲቪል ማህበረሰብ ድርጅቶች በአባልነት የሚሳተፉበት ጊዜያዊና ዘላቂ ተቋማዊ የቅንጅት አመራር ስርዓት ስለሚቋቋምበት ሁኔታ፣ ስለ ሽግግር ፍትህ ስልቶች አተገባበር ቅደም ተከተል፣ ተመጋጋቢነትና ተደጋጋፊነት፣ ተቋማትን ለማቋቋምና ከተቋቋሙ በኋላም ስራቸውን ስለሚሰሩበት ሁኔታ የሚደነግጉ የህግ ማዕቀፎች ስለሚዘጋጁበት ሁኔታ። የአምቦ ዩኒቨርሲቲ ከግማሽ ሚሊዮን በላይ ችግኞች ለመትከል ማጣቀዱን አስታወቀም። ዩኒቨርሲቲው የሴኔት አባላት የችግኝ ተከላ መርሃ ግብሩን በዛሬው ዕለት በይፋ አስጀምረዋል። የሴኔት አባላቱ የሀገር በቀል እጽዋቶችንና ለምግብነት የሚውሉ አትክልትና ፍራፍሬ ዝርያዎችን ነው የተከሉትም። የዩኒቨርሲቲው የተለያዩ ካምፓሶችን በመጠቀም በተያዘው አረንጓዴ አሻራ መርሃ ግብርም ከግማሽ ሚሊዮን በላይ ችግኞች ለመትከልም መታቀዱን የዩኒቨርሲቲ ፕሬዚዳንት ዶክተር ባይሳ ለታ ተናግረዋል። በቀጣዩም ተማሪዎችና ሌሎችን የህብረተሰብ ክፍሎች በአረንጓዴ አሻራ መርሃ ግብሩ እንደሚሳተፉም ገልጿል። የአምቦ ዩኒቨርሲቲ በነገው ዕለት ከ2000 በላይ ተማሪዎችን እንደሚያስመርቅ ይጠበቃል። ዘገባው የሪፖርተራችን መሀሪ አለሙ ነው። ኢትዮ አውቶሞቲቭ ትራንስፖርት ሎጂስቲክስ ኤክስፖን በሚሊኒየም አዳራሽ ተከፈተ። በኤክስፖ በአውቶሞቲቭ ትራንስፖርትና ሎጂስቲክስ ዘርፍ የተሰማሩ ዓለም አቀፍ ተሽከርካሪ አምራቾች፣ መገጣጠሚያና ወኪል አስመጪዎች፣ በአየር በየብስና ትራንስፖርት የተሰማሩ ኩባንያዎች፣ የሎጂስቲክስ አስተላላፊዎች እንዲሁም በዘርፉ የተሰማሩ አቅራቢዎች እየተሳተፉበት ይገኛል። ኤክስፖ ከሰኔ 26 28 በሚሊኒየም አዳራሽ የሚቆይ ይሆናል። በኤክስፖ ማስጀመሪያ መርሃ ግብር ላይ የትራንስፖርትና ሎጂስቲክስ ሚኒስትሩ
ዶክተር አለሙ ስሜ ሚኒስትር ዴታ አቶ ብሮ ሐሰን ጨምሮ የተለያዩ ከፍተኛ ስራ ኃላፊዎችም ተገኝተውበታል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ መንግስት ዘርፉን ለማጠናከር እየሰራ መሆኑን አንስተዋል። ያደረም የገበያ ትስስር ለመፍጠር ልምድ ለመለዋወጥ አዳዲስ ቴክኖሎጂ ለማስተዋወቅና የትራፊክ አደጋንም ለመቀነስ ያግዛል ያሉት ያደረው ተሳታፊዎችም ዘርፉን ይበልጥ ለማወቅና ትስስር ለመፍጠር አስተዋጽኦ እንዳለው ተቀሷል። ዘገባው የሪፖርተራችን አባዲ ወይናይ ነው። 26ኛውን ዓለም አቀፍ ያረቀ ምክንያት ማድረግ የንግትሪትና ባዛር ባህር ከተማ ተከፈተ። የንግትሪትና ባዛሩን የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ተገኝተው ሲከፍቱ እንዳሉት 26ኛው ዓለም አቀፍ የሐረሪ ቀን ማህበራዊ መስተጋብርን በሚያዳብሩና የክልሉን ኢኮኖሚ የሚያነቃቁ መርሃ ግብሮች ላይ ይከበራል። የንግትሪትና ባዛሩ እስከ ሐምሌ 13 2016 ዓ.ም የሚቆይ ሲሆን 155 ኢንተርፕራይዞች ምርቶቻቸውን ያቀረቡበት ነው ተብሏል። የንግድ ትርኢትና ባዛሩ ዲያስፖራውም በክልሉ ኢንቨስት እንዲያደርግ እድል የሚፈጥር መሆኑን የክልሉ ኢንተርፕራይዞችና ኢንዱስትሪ ልማት ቢሮ ኃላፊ እስማኤል ዩሴፍ ተናግረዋል። ዘገባው ሪፖርተራችን ቴድሮስ ታደሰ ነው። በዝርዝር ወደ ምናቸው ጉዳዮች እናመራለን። አብራችን ቆዩ። በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ ቴሌብር ይሄን ጫጣ በቃ ቴሌብር ላይ እንቀጥለዋለን። ይመቻች። ቪኒሲያምር ቴሌብር ላክልኝ። ቴሌብር በቃ በቴሌብር ማታ ወራሻለሁ። እሺ ለኔ በቴሌብር ነው ያለው። በቴሌብር ፎቶ ልኬልሃለሁ። አዎ በቴሌብር ቴሌብር ኮደር ቤተሰብ ጋር የምንገናኝበትን ቴሌብር እንጌጅ ይዞ ከተፍ ብሏል። በቴሌብር እንጌጅ ከኢንተርኔት ክፍያ በነፃ ኮደር ዘመድ ጋር በግልና በግሩፕ ያወጉ ፎቶ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር ሱፐር አፕን ከፕሌይ ስቶር ወይም ካፕ ስቶር አውርደው ይጠቀሙ። ቴሌብር ኢትዮ ቴሌኮም። ተመልሰናል። በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የአንድ ሰዓቱን የቲቪ 57 ነው። ከኛ ጋር ስለሆናችሁ እናመሰግናለን። በጤና ተቋማት ተገልጋይ ተኮር የጤና አገልግሎት ተደራሽ ለማድረግ በተደረገ ጥረት ውጤት ማስመዝገብ መቻሉን የጤና ሚኒስቴር ገለጸ። ሚኒስቴሩ ሀገር አቀፍ የጤና እንክብካቤ ጥራትና ደህንነት ስትራቴጂ የመጀመሪያ ዘመን አፈጻጸም የግምገማ ውጤት ማስታወቂያ መድረክ በዲላ ከተማ አካሂዷል። ሪሳ ሎፒዮ ተጨማሪ አላት። ባለፉት 3 ዓመታት እንደ ሀገር የጤና አገልግሎት ጥራት ደህንነትና ፍትሃዊነትን ለማረጋገጥ በስትራቴጂ የተደገፉ ዘርፈ ብዙ ተግባራት ሲከናወኑ ቆይቷል። በዲላ በተካሄደውና የጤና ሚኒስቴር አፈጻጸሙን በገመገመበት መድረክ ላይ የጤና ሚኒስቴር ዴታው ዶክተር አየለ ተሾመ በተከናወኑ ተግባራት ውጤት መመዝገቡን ተናግሯል። እንግዲህ ሳይንሳዊ መንገድን ተከትሎ አገልግሎት መስጠት ነው አንዱ ዋናው ነገር። ሁለተኛው የተገልጋይ ደህንነትን መጠበቅና በአገልግሎት ወቅት ሌላ ተጓዳኝ የጤና ችግር እንዳያጋጥማቸው ማድረግ ነው። ሶስተኛው ተገልጋይ ተኮር የሆኑ የአገልግሎት አሰጣጥ ስርዓቶችን መዘርጋት ነው። በመጨረሻም ከዚህ አንጻር ሁሉንም ስናያቸው ከ3/4 75% በላይ ያሉት ያስቀመጥናቸው መለኪያዎች አሉ ለእያንዳንዳቸው ለነኝ። ስለዚህ እነሱ በአብዛኞቹ 75% አሳክተናል። በቀጣይም ዓለም አቀፍ ተወዳዳሪ የጤና ተቋማት ለመፍጠር እንደሚሰራም ሚኒስተር ዴታው አብራርቷል። ዲጂታል ሄልዝ በጠሪ ቴክኖሎጂን ተጠቅመን ስርዓቶቻችን የሚገመቱ የሚለኩ እና በለካ ነው መሰረት ደግሞ ለውሳኔ ሰጭነት አንዳንዱን ለማሻሻል አንዳንዱ ደግሞ ለተጠያቂነት የምንጠቀምበት የዲጂታል ሄልዝ ማስፋፋት ነው። ስለዚህ ይሄ ባለፉት ዓመታት ሰፊ ስራዎች እየሰራን ያለን በአገር አቀፉም ኢንተርናሽናሊ ደግሞ አክሬዲቴሽን ስርዓት ጀምረናል እንደምታውቁት። ስለዚህ በዛ አክሬዲቴሽን ስርዓት ውስጥ ገብተው እንደ ሀገርም
ዓለም አቀፍም ተወዳዳሪ ተቋማት ለመፍጠር ነው እየሰራን ያለነው። ከተሳታፊዎች መካከል የካቲት 12 ሆስፒታል የህክምና አገልግሎት ዳይሬክተር ዶክተር አንተነ ምትኩ በበኩላቸው የአሰራር ስርዓቶችን በማሻሻልና በማዘመን ዲጂታል የጤና አገልግሎትን በመተግበር ቀልጣፋና ዘመናዊ አሰራር መዘርጋት መቻሉን ገልጸዋል። ካቲት 12 ሆስፒታል ያው በባለፉት 3 እና 4 አመታት ሲሄን ሲስተም ቦትልኔክ ፎከስድ ሪፎርም ኦር የስርዓት ማነቆችን ለመፍታት የተተገበረውን ሪፎርም ስራ ላይ ማዋል ከጀመረን ጀምሮ በተለያዩ የስራ ክፍሎች ሚታይና ሚቆጠር ሚጨበጥ ለውጥ ማምጣት ይችላል። የጤና አገልግሎት ተደራሽነትና ጥራትን ለማሻሻል የሚደረጉ ጥረቶች ተገልጋይን ማከል ያደረገ አገልግሎት ከመስጠት ባሻገር ግብአትን ጨምሮ ማነቆችን በመፍታት ረገድ በዲላ አጠቃላይ ሆስፒታል የመጣው ለውጥ ማሳያ መሆኑ የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልደ ገልጸዋል። ዛሬ ላይ ሚኒስተር መስሪያ ቤቱ በዲላ አጠቃላይ ሆስፒታል የነበረውን አፈጻጸም በመገምገም በእንደዚህ አይነት ሁኔታ አገር አቀፍ መድረክ ወደዚህ እንድዘጋጅና ከተለያዩ ባለድርሻ አካላቶች ጋር በጋራ ሼር እንድንደራረግ ሚኒስተር መስሪያ ቤቱ ይሄንን ስላመቻቸ በጌዴኦ ዞን አስተዳደር ስም እጅግ በጣም ላመሰግን እፈልጋለሁ። በመድረኩ የጌዴኦ የባላባቶች የፌደራል የክልልና የዞን ከፍተኛ የስራ ኃላፊዎች የዘርፉ ባለሙያዎችና የጤና ተቋማት አመራሮች ተሳታፊ ሆነዋል። የዘንድሮ የአረንጓዴ አሻራ መርሃ ግብር በትግራይ ክልል ደረጃ በይፋ መጀመሩን የክልሉ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ አስታወቁ። በደቡባዊ ዞን በማይጨው ከተማ ተገኝተው የችግኝ ተከላ መርሃ ግብሩን በይፋ ያስጀመሩት ርዕሰ መስተዳድሩ የተጎዳውን የትግራይ አረንጓዴ ልማት እንዲያገግም ሁሉም ማህበረሰብ ክፍል ንቁ ተሳትፎ እንዲያደርግም ጥሪ አቅርበዋል። ወድመው የነበሩት የችግኝ ጣቢያዎች እንዲያገግሙ በመደረጉ መርሃ ግብሩን ለማከናወን እየተሰራ መሆኑንም ገልጸዋል። በክልሉ በዘንድሮ አረንጓዴ አሻራ መርሃ ግብር ከ33 ሚሊዮን በላይ ችግኝ በ38 ሺህ ሄክታር መሬት ተከላ ለማከናወን ታቅዷል። በዚህ ዘመቻም ሁሉም እንዲረባረብ አቶ ጌታቸው ጥሪ አቅርበዋል። ድራሞናይ ክረምቲ ዝክበርናይ ሐምላ ልማት መንቅስቃስ ክረምት ላይ የሚደረገው የአረንጓዴ ልማት እንቅስቃሴ በትግራይ ደረጃ ዛሬ ጀምረናል። የዘንድሮ እንቅስቃሴ የሰማዕታት አደራ በተግባር በሚል መሪ ቃል በሁሉም የትግራይ አካባቢዎች ይካሄዳል። በጦርነቱ ወድሞ የነበረው የችግኝ ጣቢያዎችም እንዲያገግሙ ስለተደረገም ህዝባችንም ወጣቶችም ሁሉም ትግራይ ተታወቀበት የነበረ ስራ ስለሆነ አጠናክረን እንድንሰራ በዚህ አጋጣሚ ጥሪን አስተላልፋለሁ። ዋናው ትኩረታችን በጦርነቱ ምክንያት ወደ ኋላ ተመልሶ የነበረውን የአረንጓዴ ልማት ስራ መልሶ እንዲያገግም ለማድረግ ሁላችንም መረባረብ አለብን የሚል መልእክቴን ማስተላለፍ እፈልጋለሁ። ርዕሰ መስተዳድር ጌታቸው ረዳ የችግኝ ተከላውን በይፋ ካስጀመሩ በኋላ በራያ ጨርጨርና በራያ ዘቦ ወረዳዎች የመስኖና የጥልቅ ጉድጓድ ውሃ ፕሮጀክቶች የመስክ ምልከታም አድርገዋል። ዘገባው የባልደረባችን የሙሉጌታ ተስፋይ ነው። በ2016 በጀት ዓመት ከ3.2 ቢሊዮን ብር በላይ ገቢ መሰብሰቡን የሐዋሳ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ግብራቸውን በወቅቱና በታማኝነት ለከፈሉ ግብር ከፋዮች እውቅና የመስጠት መርሃ ግብር አካሂዷል። በ2016 በጀት ዓመት ከደረጃ ሐመራ እስከ ሀሌታ ውሃ የሚጠበቅባቸውን ግብር በወቅቱ በመክፈል አርያ ለሆኑ 53 ግብር ከፋዮች እውቅና ሰጥተዋል። የሐዋሳ ከተማ አስተዳደር ከንቲባ መኩሪያ መርሻይም እውቅናው ታማኝ ግብር ከፋዮችን በብዛት ለማፍራት የሚያግዝ እንደሚሆንም ገልጿል። በሌላ በኩል በመድረኩ ከሐምሌ 1 ለሚጀምረው 2017 ግብር ክፍያ ማስጀመሪያ ንቅናቄ የተካሄደ ሲሆን በገቢ አሰባሰብ ላይ የሚስተዋሉ ውስጣዊና ውጫዊ ችግሮችን በማረም የገቢ አሰባሰብ አቅም ለማሳደግ እየተሰራ እንደሚገኝ ከንቲባው አስረድተዋል። በምዕራብ ጎጃም ዞን በሰላም ጦት ምክንያት ተዳክሞ የቆየው የግብር እንቅስቃሴ አሁን ላይ በተገኘው አንጻራዊ ሰላም መነቃቃት እየታየበት መሆኑ ተገለጸ። በምዕራብ ጎጃም ዞን የጃቢ ጥህናን ወረዳ አርሶ አደሮች ግብር ቀድሞ የነበረ ወደፊትም የሚኖር ለጋራ ልማትም ሲባል የሚከፈል የዜጎች የውዴታ ግዴታ ክፍያ ነው ብለዋል። ያለ ግብር ልማት ያለ ልማት ግብር የለም ያሉት አርሶ አደሮቹ የተገኘውን አንጻራዊ ሰላም ጠቅመውም የእርሻ ግብራቸውን በመክፈል የአካባቢያቸውን ልማት በመደገፍ የድርሻቸውን እየተወጡ መሆናቸውን ተናግረዋል። የእርሻ ግብር አሁን ዘንድሮ የተከፈለው መቼም መንግስት የደነጀው የህዝብ የበጀው ይላል። መንግስት መቼም በተለያየ ነገር ግብር ሰብስቦ ነው ለእኛ ያው ኢኮኖሚ የሚያስተላልፍልን። መንገድን የመሰለ
ህክምናን የመሰለ ውሃን የመሰለ እነዚህ ሁሉ ነገሮች አሁን ያው መንግስት ደንጅቶ ቢይዛቸው በግብር አሰባስብ ላይ ነው። የርሻ ግብር ያው የነበረ ያለ የቆየ ጥምስ ሲከፈል የኖረ ነው። ግብር የመንግስት ግብሩን በመጻፍታችን ስናው የኤጲስቆጶስ አስራቱ መስጠት ተገኝ ነው ይባላል። ህግም ስለሆነ ከላይም እና ይሄ ግብር ያው መቼም ጌታችን መድኃኒታችን ኢየሱስ ክርስቶስም ገብሯል ለመንግስት ይላል። ቅዱስ ጴጥሮስና ጌታ እንትን መድኃኒታችን ኢየሱስ ክርስቶስና የነበረ ያለ ስለቆየ ግብሩን አይከብደውም ህዝቡ። የዞኑ ገቢዎች መምሪያ ኃላፊ ግዛቸው ካሴ የሰላም ጦቱ የዞኑ ኢኮኖሚ የሚያመነጨውን ገቢ እንዳይሰበስብ ጫና በማሳደር የግብር አሰባሰብ ሂደቱን እያደናቀፈው ቢሆንም አሁን ላይ በተገኘው አንጻራዊ ሰላም ዘርፉ እየተነቃቃ ይገኛል ብለዋል። በዚህም በግብር ዘመኑ ለመሰብሰብ ከታቀደው 2 ቢሊዮን 332 ሚሊዮን ብር 23 በመቶ የሚሆነው ማሳካት ተችሏል ብለዋል። አሁን ባለው ሰላማዊ እንቅስቃሴ ጣራዊ ሰላም ያለባቸው ወረዳና ከተማ አስተዳደሮችን መሰረት አድርገን ስራ ለመስራት ጥረት እየተደረገ ይገኛል። አሁን ባለንበት ሁኔታ 537 ሚሊዮን 034590 ወይንም ደግሞ የጥቅል እቅዳችንን 23.03% መሰብሰብ የተቻለበት ሁኔታ ነው ያለ። የእርሻ ገቢ ግብር ከ23 ሚሊዮን ብር በላይ የተሰበሰበበት ሁኔታ አለ። ይህም ማለት የእቅዱን 46% አሁን ባለንበት ሁኔታ የዚህን ሳምንት ሳይጨምር በኦሮሚያ ክልል ምስራቅ ሐረርጌ ዞን የሚገኙ ከፊል አርሶ አደሮች ከዚህ ቀደም ባከናወናቸው የአካባቢ ጥበቃ ተግባራት የግብርና ምርታማነታቸው መጨመሩን ገለጹ። በዞኑ በቆላማና ከፊል ቆላማ አካባቢዎች በሚከሰት ድርቅ ሳቢያም ተረጂ የሆኑ ከፊል አርሶ አደሮች አሁን ላይ አምራች መሆን መጀመራቸው ነው የተገለጸው። ቴድሮስ ታደሰ ተጨማሪ ያለው። በኦሮሚያ ክልል ምስራቅ ሐረርጌ ዞን በፈዲዝና ሚደጋ ወረዳ የሚገኙ ከፊል አርሶ አደሮች ከሶስት ዓመት በፊት በአካባቢው በነበረ የዝናብ እጥረት ምክንያት በተከሰተ ድርቅ ተቸግረው መቆየታቸውን ይናገራሉ። በድርቁ ሳቢያ የተከሰተው የግብርና ምርቶች ዋጋ መናር ለከፋ ችግር ዳርጓቸው መቆየታቸውን የሚገልጹት አርሶ አደሮቹ በአካባቢው በተከታታይ ባከናወኗቸው የአካባቢ ጥበቃ ስራ ችግሩን በመቅረፍ ከእርዳታ መላቀቅ መቻላቸውን ተናግሯል። የሮሳን አከመለ በልት ደቺ ሮብሪ ሱራ ዳበቴ ከሶስት ዓመት በፊት በወረዳችን በነበረው ከፍተኛ የዝናብ እጥረት ምክንያት ድርቅ ተከስቶ ነበር። በዚህ የተነሳ ነዋሪው ለእርዳታ ተዳርጎ በርካታ ከብቶችም ሞተዋል። አሁን ግን የግብርና ስራችንን በተለያዩ የልማት ስራዎች በመደገፍ ውጤታማ መሆን ችለናል። ከወረዳው ባለሙያዎች ጋር የችግኝ ተከላና የአፈርና ውሃ ጥበቃ ስራዎችን አቅደን በመስራታችን በዚህ አካባቢ ከዝናብ እጥረት ጋር ተያይዞ የነበረውን ድርቅ መቅረፍ ችለናል። አሁን ላይ በአካባቢው የተፈጠረውን መልካም አጋጣሚ በመጠቀም በእርሻና ከብት እርባታ ስራ ላይ መሰማራታቸውን የሚናገሩት ከፊል አርሶ አደሮቹ የግብርና ምርታማነታቸው እየጨመረ መምጣቱንም ገልጸዋል። የከብት መኖ በማግኘታችን የወተት ምርታማነታችን ጨምሯል። ወተት ገበያ ላይ በሊትር 80 ብር የነበረው አሁን ላይ 35 ብር ገብቷል። ይህም ከመኖ ጋር ተያይዞ የነበሩብንን ችግሮች መቅረፍ በመቻላችን ነው። ባለፉት ዓመታት የአካባቢውን ስነ ምህዳር በመቀየር የግብርና ምርታማነት እንዲጨምር የተከናወኑ የተቀናጁ ተግባራት አበረታች ውጤት ማምጣት መቻላቸውን የፈዲስ ወረዳ አስተዳዳሪ ሶዚት ማመር ተናግሯል። ከቅርብ ጊዜያት ወዲህ በዞኑ እየተከናወኑ በሚገኙ የመስኖና የተፋሰስ ልማት ስራዎች አርሶ አደሩ በዓመት ከአንድ ጊዜ በላይ ማረስ የሚችልበት ሁኔታ መፍጠር መቻሉን የዞኑ አስተዳዳሪ ሚስኪ መሐመድ ተናግረዋል። በቆላማ በኩል በመዩ በጭናክሰንና በፈዲስ አካባቢ ትልቅ መስኖዎች እንደ ኦሮሚያ ክልል ባጀት ተይዞባቸው እየተሰሩ ነው። ህዝቡ በዓመት አንዴ የሚያመርት ከሆነ ቢያንስ በዓመት ሁለቴ ማምረት አለበት የሚል መርሃ ግብር ተይዞ ነው መስራት የተያዘው። ሁለተኛ ደግሞ በአርሶ አደሩ ውስጥ የተዋቀረ መሬቶች ውስጥ በግሪዜ ጋሲ በውሃ ተፋሰስ ተሰርቶ እንዲተከል ዛፎች የተመሳሰሉት ነገር እንዲተከል የተሰሩበት ሁኔታዎች አሉ። እዛ አልቆምንም። ከተሰሩት ስራዎች 2015 ጥሩ አበረታታች ውጤታማ የሆኑባቸው በአርሶ አደሩ ውስጥ ቢያንስ ህዝቡ በረሃብ ከቀየው የተፈናቀለ ህዝብ የለም። ከዚህ ቀደም በምስራቅ ሐረርጌ ዞን ቆላማና ከፊል ቆላማ አካባቢዎች በተደጋጋሚ ይከሰት የነበረውን ድርቅ በማስቀረት ተረጂ የነበሩ የአካባቢው ማህበረሰቦችን ወደ አምራች ለመቀየር የተጀመሩ ተግባራትን ለማጠናከር በቅንጅት እየተሰራ እንደሚገኝም ተጠቁሟል። የደብረ ታቦር ዩኒቨርሲቲ በተለያዩ ትምህርት መስኮች ያሰለጠናቸውን 544 ተማሪዎች በመጀመሪያ ዲግሪና በሁለተኛ ዲግሪ አስመረቀም። የደብረ ታቦር ዩኒቨርሲቲ ፕሬዚዳንት ዶክተር አነጋግረኝ ጋሻውም
በራሳችሁ ብርቱ ጥረት ለህይወታችሁ የመጀመሪያ ምዕራፍ የሆነውን የዩኒቨርሲቲ ትምህርት ተከታትላችሁ በስኬት ማጠናቀቅ መቻላችሁ ተመራቂዎች እንኳን ደስ ያላችሁ ብለዋል። በትምህርት ቆይታችሁ የቀሰማችሁትን እውቀትና ልምድ ሀገራችሁን በቅንነትና በታማኝነት ለማገልገል በአግባቡ ተጠቀሙበት ሲሉ ማደራ ብለዋል። በምረቃ ስነ ስርዓቱ ላይ ከፍተኛ ውጤት ላስመዘገቡ ተማሪዎችም ሽልማት ተበርክቷል። ተሸላሚዎቹም በርትተው ማጥናታቸው ለስኬት እንዳበቃቸውም ነው የተናገሩት።